አመታዊው የሻይሎ ኮንፈረንስ ጊዜው ደረሰ። የፊታችን ናሲ ወር ከማለቁ በፊት ይካሄዳል። ለሶስት ተከታታይ ቀናት አርብ ናሲ 24፣ ቅዳሜ ናሲ 25 እና እሁድ ናሲ 26 በደማቅ ሁኔታ ይካሄዳል። ስለሆነም ከሁሉም የቤተክርስቲያን ተዋጥጋ ይሰበሰባሉ። አምላካችን ልዑል እግዚአብሔርንም ከፍ ከፍ ያደርጋሉ። የሻይሎ ኮንፈረንስ የ2017 ትንቢታዊ አዋጅ የምንሰማበት በ2017 እግዚአብሔር አምላክ 365 ቀኖችን በእጆቻችን አሳልፎ የሚሰጥበት ልዩ ፕሮግራም። ታዲያ እናንተም ይህን ታላቅ ኮንፈረንስ ለመካፈል ከውጪም ከሀገር ውስጥም ያላችሁ ዘመድ አዝማድ በመጋበዝና አምራችሁና ደምቃችሁ ነጭ ለብሳችሁ ይህን ፕሮግራም ተካፈሉ። በዚህን ዕለት ነቢይ ደረሰ ላቀው ከተጋባዥ ዘማሪያን ጋር በኃይል ያገለግላል። ዘማሪ አብርሃም ተሪ ዘማሪ ይትባረክ ታምሩ ኪባራ ባህራ ሊታራ ኮሜላሊ ዘማሪት የምስራች ሳሙኤል ውብቃላት የትኛው መዝሙር ዘማሪ አቤዘር ጋሾና ዘማሪ ቢልልኝ እንግዳ በአምልኮ የቤተክርስቲያኗ መሰረት ያንቀነቁታል። ይህ በአመት አንዴ ብቻ የሚካሄድ ታላቅ ቀን ስለሆነ አርብ፣ ቅዳሜና እሁድ ናሲ 24፣ 25፣ 26 በቢሾፍቱ ወንደርስ አጥቢያ እግዚአብሔር አምላክ ከተለያዩ የውጭ አገሮች በመንፈስ ወንድና ሴት ልጆች የሆኑኝን ሰዎች ከውጭ ሀገር ያመጣል። እንዲሁም ደግሞ ሶስቱንም ቀን እግዚአብሔር አምላክ በአዲስ አበባ በድሬዳዋ ያሉትንም የቤተ ክርስቲያናችንን ቅርንጫፎች እንደዚህ ያመጣል። አንድ ላይ ሆነን 2017 የምንቀበልበት ነው። ሻይሎ ሁላችሁም ተጋብዛችኋል።